አሰራ ለቀጉም እንደማይባል እኔ አዲስ አበባ ነኝ። አዲስ አበባ ነኝ ክፍለ ከተማ ቤቴል ነው አለም ባንክ ማለት ነው። አለም ባንክ ልጅ ነኝ። ከዛ ነው ወደዚህ የመጣሁት እና የተከሰተ ነገር ይለውላችሁንም ጥሩ ነው ብለን የምንወስደው ነገር ባይሆን አገር ተባቀነን አገር ተጠብቃላችሁ በሚል ነው። ስንመጣ ደግሞ የእርስ በርስ ግጭት ሆኖ ተገኘ። ይሄ ደግሞ ፍትህ እንዳልሆነ እኛም ተረዳን። ያው ሁኔታ ያመጣው ነው ሁኔታው ይፈታል ብለን እንጠብቃለን። እና እኔ ለቤተሰቦቼ የምላቸው ቤተሰቦቼ በሞላ ሰላም ነው። እኔ ሰላም ነው አለሁት። እንኳን አደረሳችሁ። በመጀመሪያ ሲቀጥል ያው እኔ ተይዤ ያለሁት መቀሌ ካምፕ ውስጥ ነው አለሁት። እስካሁን የተፈጠረ ነገር ይሄ ነው የምባል አደጋ ደረሰብን ነገር የለም። እና ይሄ ነው የምባል ችግር የለውም። ሞቷል ብላችሁ የምሰጉን ካለ እንዳሰጉ በህይወት አለው። ቀጣይም እንደምመጣ ነው የምነግራችሁ። ይሄ ወደ ሌላ አስተሳሰብ እንዳትገቡ የሚል ነው የሚያስተላልፍላቸው መልእክት። እና ለባለቤቴ ሲና ባለቤቴ እወድሻለሁ፣ አፈቅድሻለሁ፣ ፕሊስ እኔ ምንም አልሆንኩትም፣ ራስሽንም እንዳትጎጂ ተጎርተሽ አደራ ልጄን እመጣለሁኝ። እስከምመጣ ደግሞ በትህትና በትግስት እንድትጠብቅኝ እማጸንሻለሁ። ልጄ ያው አሁን 3 ዓመት ነው። ሰላም ብያለሁ። ባባይ ባባ እኔ አለሁልህ። ምንም አልሆንኩም፣ ነገም እኖራለሁ። ምንም እንደማልሆን እርግጠኛ በሆን በፈጣሪ ፍቃድ እመጣልሃለሁ ልጄ። ቤቴል ላይ የምትገኙት ቤተሰቦችም ሆነ ከጎረቤት ያላችሁ በሙሉ ማለትም ለምሳሌ አብድ፣ አብድልአዚዝ፣ ዑስማን፣ ካልድ የምትባሉ ልጆች ያላችሁ ሹፌሮች ናቸው። እንዲሁም ተማሪዎችም ያላችሁ ዩኒቨርሲቲ፣ ሙስጠፋ፣ ሲራጅ፣ እኔ ለእናንተ የሚያስተላልፍ የምፈልገው በቀጥታ ይህንን ስራ ነው ብላችሁ ባትመርጡና ሜቢ እንደዚህ በእርስ በራስ ግጭት የሚከሰትበት ታይም ላይ እንዲህ አይነት ውዝግብ ውስጥ ባንገባ የተሻለ የተመረጠ ይሆናል የሚል ነው መልእክት ያለኝ። አመሰግናለሁ። ስሜ ወታደር እስራኤል ማባላለሁ። የመጣሁት ከ31ኛ ክፍለ ጦር ነው። ያው የትውልድ ቦታዬ ደግሞ ኦሮሚያ አምቦ አካባቢ ነው። እና ያው በዚህ ሰዓት የምገኘው በትግራይ ክልል መቀሌ ከተማ ተማርከን አንድ የሙርከኛ ካምፕ ውስጥ ነው ያለ ነው። በመጀመሪያ የምወዳት እናቴ ታደለች አድ ነው፣ አባቴ ይልማ ረጋ፣ እንደዚሁም እህቴ ሚልኪ፣ ቤተልሔም እና ዳግም የሚባሉ ወንድም አለኝ እና በህይወት አለው እግዚአብሔር ይመስገን። ምንም አታስቡ። ያው ይሄንን ፕሮግራም ከተከታተላችሁ ያው እንደምታዩኝ ጤነኛ ነኝ፣ ምንም አይነት የተጎዳሁት ነገር የለም። አሁንም ያው በካምፕ ውስጥ ነው ያለነው። ያው ፈጣሪ ያለ ቀን እንገናኛለን፣ እመጣለሁ የሚል ሀሳብ ነው ያለኝ። ያው እድሜ አሁን ወደ 21ኛ አካባቢ ነው ያለሁት። ያው እኔ ሰው በዚህ ወጣት በዚህ ሰዓት መማርና ሌላ ስለሌላ ስራዎችን መስራት ነው ያለበት እንጂ እዚህ ውትድርና ላይ መግባት ያለበት ብዬ አላስብም። ምክንያቱም ውትድርና ውስጥ ከገባም ደግሞ ሀገሬ መጠበቅ እንጂ እንደዚህ አይነት ስራ ላይ መሳተፍ እንደሌለበት ነው እኔ መልእክቴን የማስተላልፈው። ከተቻለ ደግሞ ወደ ውትድርና ለመምጣት ነው ማለት ነው።
ማንዲስ ይባላሉ። አለት ያው የተወለድኩ የጋሞ ዞን አርባ ምንጭ ገረሰው ወረዳ ተወልጃለሁ። ወለድኩ ያው የተማረርኩ 18ኛ ክፍል ጦር ነኝ። ሰንቃታ ነው ተማረርኩ። ያው ቤተሰቦቼ አጥባል 2014 ዓመት እንኳን አደረሳችሁ ሰላም ላችኋለሁ። ያው ፋዘር አበበ ሰላም ላለው ወይዘሪት ያው የእናቴ ብዙነሽ ሰላም ላለው ያው ወንድሞቼ ኢትዮጵያ እንኳን አዲስ ዓመት 2014 ደረሳችሁ። እኔ ሰላም ነኝ። እግዚአብሔር ይመስገን እንኳን አደረሳችሁ እላለሁ። ሰላም ላችሁ ማለት ያው ትግራይ ህዝብ ያው የፈዘን ምና ያው ትግራይ ህዝቦች እግዚአብሔር ስጦ ያው የጠለጉ ነው ያስቀመጡ ነው ያው ሰላም የኖርኩ ነው። ያው ቀጣይ ከሰላም ይኖራሉ ብዬ ነው የሚያስበው። ያው ድሮ ወንድሞችን ይቶችንን አሁን እንደገና ወንድሞችን ይቶችን ይኖራሉ ብዬ ነው የሚያስቀምጠው። እግዚአብሔር እኛ ሰላም ስጥ ማለት ነው ወደው መጀመሪያ ራስን ሲያስተዋውቅ ስሜ አስራለቃ ገነት ደስታ ይባላል። ከመጣው ትውልድ ቦታ ደቡብ ነኝ። የነበርኩት አዱ ወይም ክፍል ጦር 31ኛ ይባላል። ከዛ በመቀጠል በተያዝኩበት ቦታ ይጭላ በሰብ እናት አባቴ ወንድም እህቶችን ሁሉንም ሰላም እላቸዋለሁ። እኔ በህይወት አለው መቀሌ ነኝ ያለሁት። እናቴ ስሟ ወርቅነሽ አይባኖት ትባላለች። አባቱ ደስታ ዳና ይባላል። ወንድሞቼ እርዳው ደስታ ከ2013 ከ2014 እንኳን በሰላም አደረሳችሁ እላቸዋለሁ። እኔም በሰላም ፈጣሪ አሳልፎኛል። ሰላም እኔ በሰላም አለው። ሰላም ናቸው እንዴት ናቸው? ስሜ ዝክሪያ ይባላል። 18ኛ ክፍል ጦር ነው። እንደተማር የተማርኩ ሰንቃጣ የምትባል ቦታ ነች። ኢትዮጵያ ሶማሌ ቤተሰብ የለኝማ ያለ ውጭ ነው። ስሙ አብዲ ይባላል። ውጭ ሶማሌ ሰላም ያልኩ ነው። ያንተ ወንድም ነኝ። ስሜ ወዳዊት ምናምን መንገሻ ይባላል። አማራኝ የፍነ ሰላም ልጅ ነኝ። ያው ፈጣሪ ይመስገን ያው በሰላም እና በፍቅር ያው ተይዤ ያው አለሁኝ። ሰላም ነኝ በህይወት አለሁ ማለት ነው። እና ማስተላለፍ የምፈልገው ያው ፈጣሪ ካለ ከዚህ ቦታ ወጥቼ ከእነሱ ጋር እንደምቀላቀል እነሱም ሰላም እኔ ሰላም እንደሆንኩ እነሱም ደግሞ ሰላም እንዲሆኑ እፈልጋለሁ። እና ደግሞ ለትግራይ መንግስት እኛን እስታሁን እዚህ ላቆየን ሕክምናም እየሰጠ እየተንከባከብን ላቆየን እድሜና ጤና እመኛለሁ። እና ከዚህ በሰላም ቢሰደን ደስ ይለናል ማለት ነው። ወደ እናት ወደ አባታችን ብንቀላቀል ደስ ይለናል ማለት ነው። እናቴ መልካም አስረስ ትባላለች። አባቴ ተስፋ የታየ ይባላል። አሰፋ የሚባል ጓደኛ ነኝ። ዳር የሚባል ጓደኛ አለኝ። በህይወት ተርፍ ያለው ፈጣሪ ይመስገን። ከዚህም ወጥቼ ከእናት ጋር እቀላቀላለሁ። ትግራይ ከአማራ ጋር ተዋሏል፣ አማራ ከትግራይ ጋር ተዋሏል። አብሮ በፍቅር በደስታ እንዲኖሩ ነው የምፈልገው። አንዳንድ ፖለቲካ ነኮች
ግለኝነት እሱ ትቶ በቃ አንዳንድ ፖለቲካ ግለ ፖለቲከኞች ናቸው ስልጣን ያዝን ምናምን ብለው ዳህ ልጅ የሚያስገድሉ ማለት ነው። ስለዚህ እነሱ በቃ እሱ ጠፍቶ ወደ ድሮ ሰላም ፍቅር አንድነት እንድንሆን ነው የምመኘው ማለት ነው። አፍታም በርን ይባላለሁ እና ከደቡብ ነው መጣ ክፍለ ጦር 18ኛ ነት ምስራቅ እዚህ ነበር ከምስራቅ እዚህ ነው ወደዚህ መጣ። ስለዚህ ግዳ ያለ ተብሎ ነው ወደዚህ መጣን ማለት ነው። ሰንቃጣን ተማረከ የተከበረን ህዝቡ በጥሩ ሁኔታ ተቀበለን። የበሰው ማስተላልፎ እንኳን በሰላም 2014 እንኳን በሰላም አደረሳችሁ ላችኋል። ሁሉ በሰዎቹም ብዙ ስለሆኑ እንኳን በሰዎቹን ለእቶችን ወንድሞችን አባተን ማዘረም እንኳን በሰላም አደረሳችሁ። የመጣው ከደቡብ ክልል ከወላይታ ዞን ነው። 31ኛ ክፍል ጦር 2ኛ ብርጌድ ነው። በጭላ ነው በ19 ነው እየተያስኩት። ቅርብ ጊዜ ገጠር ናቸው ብዛይ ነው አላገኙም። ኢትዮ ታገኛለች ቴሬዛ አየለ ይባላል። ወንድሜ አለ አለማዩ አየለ ይባላል። እንኳን አደረሳችሁ 2003 2004 እንኳን በሰላም ተሻገራላችሁ ላችኋለሁ ወዳችኋለሁ። ወንድሜ አዋሳ ከተማ ውስጥ ይገኛል። ያው በቃ ሰላም ብያለሁ። እሱ ስለሚከታተል ይገኛል። ተመስገን ተርፍ ያለው ከሞት አሉ በህይወት ፈጣሪ ያለው ግን እንገናኛለን ይላሉ። በቃ ወዳቸው አምሰለ ማምሩ ሰን ይባላል። የመጣበት ቦሮና ነው። ነገሌ ቦሮና ነው ወጣው። ከዛ ተርፍ ያለው ማለት ነው። ምን ማለት ነው? ጉምስካውን 21ኛ ክፍለ ጦር ነበርኩ። ብርጌድ 2 ነበርኩ ማለት ነው። ወዛ ተርፈ እስካውን እዚህ ነው ያለው ማለት ነው። ተርፍ ያለው ማለት ነው። ከዛ ባለቤት አለኝ ማለት ነው። ባለቤት ያለው ነገሌ ቦሮና ያበሎ ነው ያለው። ያበሎ ሰላም ትባላለች። ልጅ አንድ ልጅ ያለች ሄለን ትባላለች። እነሱን እኔ ተርፍ ያለው እና በጣም በቃ ምንም ችግር የለም። ቀጣይ ከዚህ ከወጣ እንገናኛለን ብዬ ነው የሚያስቡለት ማለት ነው። ቤተሰቡ አለኝ እናቴና አባቴ አረር ነው። አባቴ ሁሴን ነው። እናቴ አሚዳደሜ ትባላለች። እሱ አስተርፍ ያለው ምንም ችግር የለም። ከወጣ እንገናኛለን ብዬ ነው የሚያስቀመው። ልጄ እኔ ሰላም ነኝ። ምንም አልሆንኩም። እስካሁን ሰላም ነኝ። በቃ እስካሁን ምንም አልሆንኩም። ምንም ነገር አልቆሰልኩም። ሰላም ነኝ እና ፈጣሪ ካለ አንድ ቀን ወጣ እንገናኛለን ብዬ ነው የሚያስቡበት። ተማሪና ስድስተኛ ክፍል ናት አሁን እንትኛ ክፍል ናት። እሷስ በደንብ እንደምትማር ትምህርትን እንዳይቆረጥልኝ አባቴ ለምሬ እኔ ያለው ቀጣይ ሲወጣበት ከዚህ በላይ ምንም ነገር እንደምሰራበት ለቤተሰቦቹ እናቴ ያለኝ እናቴ የሚወድ እናቴ ያለኝ እናቴ አሚዳደሜ ትባላለች። እሷ በቃ እኔ ልጅ ያለኝ ምንም አልሆንኩም ሰላም ነኝ። ትግራይ ክልል ጋር እዚህ ተቀምጬ አብረን የበላነው ነው አብረን የጠጣነው ነው። ምንም የቀነሰብን ነገር የለም። ሁሉም እንደሱ ካለቀቁን ፈጣሪ አንድ ቀን ወጥተን እንገናኛለን ብዬ ነው የሚያስቀምጠው ያለኝ።
አሰፋ ቦጋለ ባላለሁ ጅማ 2006 ነው የገባው ትድርላ እና ያው ስካውን አለው በሰላም ደና ነኝ ያው ለአዲስ አመት በሰላም ድርሻለሁ ለመላው በሰበይ እንኳን በሰላም አደረሳችሁ ከጤና አዲሱ አመት የሰላም ይብልጽግና እንዲውልላችሁ እመኛለሁ ለእናትና ለአባቴ እንኳን በሰላም አደረሳችሁ አንድ ወንድም ነው ያለኝ እሱ እንኳን በሰላም አደረሰላል እናቴ ለሙሉሽ ጸጋ ለአባቴም ያው በሰላም እንኳን አደረሳችሁላል አላስፈላጊ የሆነ ጦርነት ነው ያጋጠመን ያ ደግሞ ለሁሉም ለሁላችንም ጎርቶናል ይሄ ደግሞ አላስፈላጊ መሆኑ ሁላችንም አምነንበታል ያው እንግዲህ ምንም አይነት ነገር የተነገሮች ቢበላሽም እንግዲህ ያው ሁሉም ነገር የተበላሸው ነገር ያው ፈጣሪ ያስተካክለው ነው ማለት ሌላ ምንም ጀማል አህመድ ባላለሁ ከመጣ ምስራቅ ረርጌ ደደር 21ኛ ክፍለ ጦር ነው 2ኛ ብርጌድ እናቴ ስም አሻ ባላለሁ አባቴ ስም አህመድ ባላለሁ የወንድሞች አንዱ ፋሚ ባላለሁ ይትም አለ ይህም ጫልቱ ይባላል አንድ እኔ ሰላም ነው አለው ተርፈዋል በቃ እኔ ጀማል አህመድ እንጀማ አሰማ የሮማ ትግራይ ትነርገማ በከናን ትራድ ጎድና አርጌ ሊጣ አርጌ ባ መጋራ ድደርቲ ነጋን ቀበ በቃ ልቡ ደን በይራ አፈራ ሲንጀቹ ወርባደ ማቲንግ ያበብለየን ግየሱንድኑ ነጋ ሲትራመደ የስሜ ሽብር ፈቀደ ይባላለሁ። አምሳ ሁለተኛ ክፍለ ጦር ከዛ ስማታ በቃ ተ ቆቦ ነው እጄን የሚሰጥ አሁን መቀሌ ላይ ነው ያለው እናቴ አባቴ ወንድሜ እህቶቼ እኔ ደህና ነኝ እንኳን አደረሳችሁ ፈቀደ በቀለ ክብቶራ እናቴ ክብቶራ ኢትያይና ለም ፈቀደ ባንቻ ለም ፈቀደ መልካም ነሽ ፈቀደ ባህር ነሽ ፈቀደ ድንቅ ነሽ ፈቀደ አለም ሰገድ ፈቀደ እኔ ደህና ነኝ እንኳን አደረሳችሁ ያው ሙሉ ስሜ ዳዊት ተሾመ ባላለሁኝ 18ኛ ክፍለ ጦር ያው የተማረኩበት አካባቢ ሰንቀጣ አካባቢ ለቤት ሰዎች ማስተላለፍ የምፈልገው መልእክት ያው በዛ አጋጣሚ ለ2014 አዲስ አመት እንኳን በሰላም አደረሳችሁ ለማለት ፈልጋለሁ ለፋዘሬ ተሾመና ለእናቴ ሽብሬ ሰላም ለእናንተ ይሁን።
ስሜ ፈይሳ አባላለሁ ከ18ኛ ክፍለ ጦር ያው ተያዝኩበት ቦታ አገረ ሰላም ነው እና እኔ ማስተላለፍ ፈልገው ለቤተሰቤ ያው ክልል አራት ነኝ ያው ጅማ ዞን አጋሮ ወረዳ ማለት ነው የምቤ የምትባል ቦታ ላይ ነው የተወለድኩት ለቤተሰቦቼ በሙሉ በህይወት አለው አትጨነቁ የሚል መልእክት አስተላልፋለሁ አባቴ ያው ድንቄሳ ይባላል እናቴ ሱፊ በአጠቃላይ ለቤተሰቦቼ በሙሉ እና ለሰፈር ሰው በሙሉ በህይወት እንዳለው እንዲያውቁ ነው በእርግጥ ለኛ እንደ አጠቃላይ የማያስፈልገን ነበረ ጦርነቱ ተካሂዷል ያው አሁንም ቢሆን ለኢትዮጵያ ህዝብ በሙሉ ይህ ጦርነት እንደማያስፈልገን ነው ሰላም በልማት በዲሞክራሲ መኖር እንዳለብን እኔ ለቀጣይም ምኞቴ ነው ስሜ ታፈሰ ባላን አባተሰም ታርቀኝ ነው 18ኛ ክፍል ተወር የገባ 2013 ና የተማርኩ ቦታ ኡክሮ ባላል ቦታ ና በር ደቡብ ነው ደቡብ ለታን ድራንተ ድርሱ እናቴን አባቴ ና እናቴስም ቡንጁገ ባላለች አባተሰም ታምን ባላል ና ሰላምታ ደረሰን ሌላ ሰላምታ ሳይሆን አሁን በሰበ የመጣ አመተል መላኝም ወላ ወደጂ መተርጠኛ ገብቻ ሲመጣ እንግዲህ ወደ ተወረዘ ደርሳን ብዬ አልመጣም እንግዲህ መጥቼ ትግራይ ክልል ነው መጥቼ መጥቶ በኋላ የተወጋን ነገር የለኝም አዲስ ነው ሁኔታ ላቁም ፖለቲካ ምናምን ነገር አላቁም እና የመጣ በኋላ እንግዲህ ሁኔታ ተገጥሞኛል ግጥም በኋላ ያጠፋ ነገር ካለ ትግራይ ዘብራሲ ይቅርታ ብዬ ጠይቃለሁ አንድ ወንድም ያለኝ እሱ በላይነ ባላን በላይነ በቅድም ሀዋሳ ውስጥ ነው ገኛል እና እሱ ነው ሰላምታ ያቀርቡ ሌላ ነገር የለም አባቴ ጋር ብዙ አልገናኝም እያደኩ እሱ ጋር ስለሆንኩ ስልክን ስለሌለኝ እሱ ነው ሰላምታ መድረስ ፈልጋለሁ ሚው ባለማሻግሪ ይባላል የመጣሁት ከደቡብ ጎንደር ነው 25ኛ ክፍለ ጦር ነው የነበርኩኝ ያው የተማረኩት የጸላ ነው እናቴም ሆነ አባቴ በጣም ወዳቸዋለሁ በጣም አከብራቸዋለሁ እኔ በህይወት እንዳለውና በሰላም እንዳለውኝ መልእክት እንዲደርስ አስተላልፋለሁ በጣም ደህና ነኝ እግዚአብሔር ይመስገን እናቴ አባቴ በጣም ወዳቸዋለሁ ደህና ነኝ አባቴ ያሻግሪዋስ ይባላል ናቴ ዳሳሻ ሰማት ባላለች ስለዚህ ሰላምታ ለነሱ እንድደርስልኝ ወንድሜ ጋሻ ሻግሪ ይባላል በጣም ሰላም ብያለሁ እሱንም እንድደርስልኝ ሰላምታ ሰላም ብያለሁ ሰላምታ ይድረስልኝ እኔ በጣም ደህና ነኝ እግዚአብሔር ይመስገን ያው የትግራይ ህዝብና መንግስት በጣም እንወደዋለን በጣም እናመሰግነዋለን ያው ከተያዝን ሰዓትና ጊዜ ጀምሮ እስካሁን ድረስ ምግብም እየቀረበልን ነው ውሃም እየቀረበልን ነው በቃ ሁሉም ነገር በአግባቡ እየቀረበልን ስለሆነ በቃ በጣም እናመሰግናቸዋለን በጣም እንወዳቸዋለን በጣም እናከብራቸዋለን።